ሰላም ጤና ይስጥልን ክብራትና ክብራን የቻናል ቤተሰቦች እንግዲህ ዛሬም ፈታ ዘና የሚያደርጉ በጣም ያስቁ ቪዲዮዎችን ሰብስበን ይዘመተናል ከጓደኛዬ ጋር ዛሬ ሪአክት እናደርጋለን ራስን አስተዋውቃቸው በመጀመሪያ ሰላም ሰላም እንግዲህ ያብስራ አባላሎ ከሴፍቲው እንግዲህ ዛሬም ሁዳችሁን ይሄን ረጅም ሁድ አጠር ሊያደርጉ የሚችሉ ያዝናናችኋል በሰብ ናቸው በጣም አሪፍ አሪፍ ቪዲዮዎች ይዘን መተናል አይደል አብረን እንስቃለን እንጫወታለን በዚሁ አጋጣሚ የሱም ሴፍቲ ዩብ የሚባል እዚህ ዲስክሪፕሽን ላይ እዚህ ጋር የምታዩትን ሴፍቲ ዩብ ላይ ገብታችሁ ሰብስክራይብ ታደርጉታላችሁ የተከበራችሁ ዲ ቻናል ቤተሰቦች እኛንም እንግዲህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ላይ ኮሜንት ያደርጋችሁ ባይዞ 24000 እንደምንገባ በቅርቡ ግስጋሴውን እያየን ነው ስለዚህ በቅርቡ 24000 እንገባለን 24000 ከገባን በኋላ ደግሞ ምን አይነት ቪዲዮ ልሰራላችሁ እንደምፈልግም የገባችሁ ኮሜንት አድርጉኝ በእውነቱ ያለናንተ ምንም የሚሆን ነገር የለም ስለዚህ ገና እንበዛለን እንበዛለን ብዙ እንሆናለን ላይክ ሰብስክራይብ ኮሜንት ሼር ማድረጋችሁ እንዳዘለጉ ወሬ አንያዛችሁ ወደ ቪዲዮዎቹ እናልፋለን አብራችሁን ቆዩ እንግዲህ ወደ መጀመሪያው ቪዲዮ ነው የምንሄደው መጀመሪያው ቪዲዮ በጣም ያስቀል አይደል አይ ቲንክ የሆነ ቦታ አይተነዋል ቲክቶክ ላይ አይተነዋል አሎላ 10 ወሬ ነው ካገባ ትንሽ አንድ አመት ይም ላይ ነው ይሄ ነው አረ ያልገይላችሁ ማን ነው አይ ባዚ ለጻነ ብርቅ ነው ክሬቲቪቲ ነው ደስ ይላል በጣም ላይ ብንጭ አልገይላችሁ እግድ አልጋ ላይ ነው ዴ ሰው ደስ ይላል ባዚ የቪሮን ብር ላይ ይቻላል ብዙ ነው ቦታዎች ላይ እኛ በዚህ እዚህ አንግላችሁ ግን ታቁታላችሁ ብቻ ግን ነሲ በጣም እንወዳለን አድናቂነን ለማለት ነው ወደ ሁለተኛው ቪዲዮ እናልፋለን የኛው ቪዲዮ ያስቀጫል እርግጠኛ ነኝ remember ገብቷል ሰው ልጅቱ ልታወራ ሰጃን ስትሰበስብ ነውና እንድገመው ቪዲዮ ያላያችሁት ካለ remember እና እንደዚህ አይነት እንኩልኛ ህዝብ በሙላበት በእውነት በዚህ ቪዲዮ አስቧል እስቲ በእውነት remember እንትን ፍቅር በቀላሉ አይለቅም ገና ልጅ ስለሆነ ነው ወደ ልጅነቱ የእናቱ ትዝታ አልጠገበ እና በጣም ያስቃል እውነት እኔ በጣም ተመችቶኛል ከዚህ ሰውራችሁ ሴቶቻችን ይህ ቀጣይ ቪዲዮ በጣም እውነት ቲክቶክ ላይ በጣም ካየሁት በጣም ያዝናናኝ ያሳቀኝ ቪዲዮ ነው እና ልጅቱ ከመኪና ለመውረድ ነው ባይዞ ትልያለች ያለችው እና ለመውረድ እንደተሰቀለችው መውረድ ሲዳለች በቀላሉ ግን ስታካብድ ተመልካቱልኝ ውዶች በጣም ያስቃል ቪዲዮ ይህ አንድ ቁጣት ማን ያወጣል እግዳ ተብሎ መጥቶ ምን እንደሚያለስ ነው እደግፍሻለሁ ያ ይውረድ ይውረድ ደግሞ ብረቱ ይመስለው እንደዛ አይደል እንደ ደስ ይላል ደስ ይላል የጀበና ማስቀመጫችን ራሱ አልቀረችም ዴ በዚህ ልክ ሪላክስ እኮ ነው ያነቃቀው ነው እና የደከሙ ሐዋሶች ምናምን ግን መጨረሻ ላይ የሚነቃ አይመስልም ሰውዬው ግን አልነቃም ልጅ እዛው እንደዚህ ከትክተው ግን የኔ እንጂ እኔ አይደለሁሽ አው ሻው ነው በደልዴ ነው ወደዳችሁ ኋላ ዘይራ ነው ለማምጣት ነው ነገር በፒቺኒ ስለታ
ለምን ቆንጆ ትሆኛለሽ? ምንድን ነው ሐሳብ አልገባኝም። የድመቱ ጠፈጠፈቻት እኮ አንተ እ ይሁን የወንድ ልጅ ተልእኮ ያለበት አይመስልም? ይመጅም አለበት እንዴ? ድገም ይስጋል እውነት። እሺ ወደ ቀጣዩ ቪዲዮ እንሂድ። ይህ በጣም እውነት ሰው ይህ ቪዲዮ ባይዘው በጣም ሰው ቢማርበት ብዬ የማስበው ቪዲዮ ነው እና እስኪ እንመልከት። ስህተት ሰራለሁ፣ ስህተቶችን ግን አይደለሁም። በጣም ብዙ ስህተት የሰራውባቸው ትናንት ነበሩ እንጂ እውነት ትናንቶችን ግን አይደለሁም። जी गाइस ये देखें, ये बनाना, ये देखें, ये देखें, ये बनाना। እንግዲህ ክብራትና ክብራን የቻናል ቤተሰቦች የዛሬ ቪዲዮአችን ይሄን ይመስላል። እንግዲህ እንደተዝናናችሁባችሁ ተስፋ እናደርጋለን። በቀጣይ ቪዲዮ ዘናፈታም ያደርግ ቪዲዮ ይዘን እንቀርባለን። ሴፍቲ ሆን ሰብስክራይብ አድርጉለት። እኛም ሞሳት ይወድም ሰብስክራይብ አድርጉ። አብራችሁ ስለቆያችሁና መሰግናለን። እናመሰግናለን። መልካም ቀን። መልካም ቀን።